ሰላም ጤና ይስጥልኝ እንዴት ናችሁ ከዮንሳት ቴክ ዮናስ ነኝ በዛሬው ቪዲዮ የማሳያችሁ የሪሲቨሮችን ሶፍትዌር እንዴት አድርገን አፕግሬድ እንደምናደርግ ነው ለዛሬ የማሳያችሁ የሱፐርማክስ ሪሲቨሮችን ነው ሶፍትዌር አፕግሬድ ማድረግ ጥቅሙ ምንድነው የመጀመሪያው በቢስኪ የሚከፈቱ ቻናሎችን በቀላሉ ለመክፈት ይረዳናል ማለት ነው ልክ እንደ ቫርዚሽ ወር ፉትቦል ኤችዲ ሊሆን ይችላል የተለያዩ ቻናሎች አሉ እነሱን ለመክፈት ይረዳናል ሁለተኛው ምንድነው አንዳንድ ሪሲቨሮች እየቆዩ ሲመጡ ወይም ሶፍትዌራቸው በጣም እየቆየ ሲመጣ ፍሪኩዌንሲ መምረጥ ይጀምራሉ ማለት ነው በአንድ ፍሪኩዌንሲ በጣም ብዙ ኳሊቲ ኖርማል በሌላው ደግሞ ምንም ኳሊቲ ላናገኝበት እንችላለን ማለት ነው ስለዚህ ሪሲቨርን አፕግሬድ ማድረግ በጣም ጥቅም አለው ማለት ነው ሪሲቨሮችን አፕግሬድ ስታደርጉ መጠንቀቅ ያለባችሁ ምንድነው የመጀመሪያው የሪሲቨሮቹን ሞዴል በደንብ ማለየት አለብን ሱፐርማክስ ስለሆነ ብቻ ደስ ያለን የሱፐርማክስ ሪሲቨር አንጭንም ማለት ነው ስለዚህ ሞዴላቸውን በደንብ ማየት አለባችሁ ሁለተኛው ነገር ደግሞ ምንድነው እየጫናችሁ ያለ ድንገት በመሃል ፍላሹ ቢነቀል ኦር ፓወር ቢጠፋ ሪሲቨራችሁ ዳሜጅ ይሆናል ማለት ነው ስለዚህ ሪሲቨሩ ጭኖ እስኪጨርስ ድረስ መጠበቅ አለባችሁ ማለት ነው ለዛሬ ማሳያችሁ የሱፐርማክስ ሪሲቨሮችን ነው ብያችኋለሁ ሱፐርማክስ F18 ሞዴሎችን ሙሉን ተመሳሳይ ናቸው እነሱን አሳያችኋለሁ 24 25 ኤችዲ አለ 9200 ሲኤ ኤችዲ አለ ሱፐርማክስ F18 ሱፐርቴክ አለ ፓወር ፕላስ አለ እንዲሁም ሱፐር ፕላስ አለ እነኚህን ሪሲቨሮች እንዴት አድርገን አፕግሬድ እንደምናደርግ ነው ማሳያችሁ ለዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ የተለያዩ የቴክ መረጃዎችን እንዲሁም የጥገና ቪዲዮዎችን በሳምንት 2 ቀናት ማግኘት ትችላላችሁ ወደ ቪዲዮ ወስዳችኋለሁ መልካም ጊዜ ሶፍትዌሩን ለመጫን የምንጠቀመው ዩኤስቢ ፍላሽ ነው ፍላሹን ሪሲቨራችን ላይ እንሰካለን ማለት ነው ከሰካም በኋላ ሜኑን እንጫናለን ሪሞታችን ላይ ከዛ በኋላ ዩኤስቢ ኮንትሮል የሚለውን ታች እንሄድና እሱ ላይ ኦኬ እንላለን ማለት ነው ከዛ በኋላ ዩኤስቢ ሚኖ ላይ ኦኬ እንላለን ኢንስታል ያደረገው ነው ማለት ነው ፍላሻችንን ከዛ በኋላ ፍላሻችን እዚህ ጋር እንደምታዩት 4GB ፍላሽ ነው F18 ሱፐር ቴክ የሚላለ ከታች 3.1 ሜጋባይት ፋይል ነው የ2019 አፕዴት ሶፍትዌር ነው 2019 እኔ ለማሳየት ነው እንማረገው ከዛ በኋላ ኦኬ ትልታላችሁ ማለት ኦኬ ስትሉት do you want to update software ይላል yes ትልታላችሁ እዚህ ጋር የምታዩ ከሆነ do not power off ይላል power off እንዳታረጉ ይላል ስለዚህ እንደዚህ የጫን መብራት ከጠፋ ሪሲቨራችን ዳሜጅ ነው የሚያደርገው ማለት ነው ጥንቃቄ ማድረግ አለብን ማለት ነው ጭኖ እስከሚጨርስ ድረስ እንጠብቀዋለን ከዛ በኋላ ሪሲቨሩ ራሱን ሪስታርት ያደርጋል ማለት ነው ጠፍቶ ይበራል እስከዛ እንጠብቃለን ምንም ነገር መናሃካት የለብንም ኦኬ እንደምታዩት ሪሲቨሩ በርቷል ከዛ በኋላ ሜኑ ነክተን about STB ሚላል እዛ ውስጥ እንገባለን ስለ ሪሲቨሩ አፕዴት እንዳላደረግን ለማየት ነው እዚህ ጋር የሚታያችሁ ከሆነ ሶፍትዌር ዴት ሚላል ኖቬምበር 12 2019 ኖቬምበር 12 2019 የተለቀቀ ሶፍትዌር ነው ማለት ነው ስለዚህ እናንተም እንደዚህ አድርጋችሁ ቀደም የጠቀስኩላችሁን ሪሲቨሮች አፕዴት ማድረግ ትችላላችሁ ከዛ በኋላ የተለያዩ በኮድ የሚከፈቱ ቻናሎችን መክፈት ትችላላችሁ መልካም ጊዜ